አርሰናል የአያክሱን የተከላካይ ስፍራ ተጫዋች ዮሬል ሃትሆን በተለይ ደግሞ ይህንን ተጫዋች ወደ ኤምሬትስ ማምጣት ትልቁ እንቅስቃሴያቸው እንደሚሆንና በተለይ በዚህ ተጫዋች ጉዳይ ላይ ምንም ተስፋ እንዳልቆረጡና እንዲሁ ዋነኛ የተከላካይ ምርጫቸው እንዲሁም ኢላማቸው እንደሆነ የተገለጸ የሚገኘው አርሰናል በዝውውር መስኮት ላይ በሁሉም ዲፓርትመንቶች ላይ ተጫዋቾች ያስፈርማል ተብሎ ነው የሚገመተው። በተከላካይ መስመር ላይ ግን ዋነኛ ምርጫቸው አሁንም ቢሆን ዮሬል ሃትሆን እንደሆነ የተገለጸ የሚገኘው አርሰናል የዘንድሮውን የእንግሊዝ ፕሪሚየር ሊግ ክብር ቢያሳካ ጥሩ ነው፣ ባያሳካም ደግሞ ዋንጫውን ለማሳካት የተቃረበውን ስብስብ ይበልጥ አጠናክሮ በቀጣይ ዓመት በድጋሜ ለዋንጫ መፎካከሩ እንደማይቀር ይገመታል። ቢያሳካ ጥሩ ነው ያልኩት በተለይ ብዙዎች በክለቡ ሁለት አስርት ዓመታት ታሪክ ውስጥ በተለይ ደግሞ ከ2019 በኋላ ሚካኤል አርቴታን ክለብ ከያዘ በኋላ ማለት ነው ክለቡን እየጎለበተ እንዲሁም ደግሞ ዋንጫውን ለማሳካት ፍትሐዊ በሆነ መልኩ ፍትሐዊ ስል በተለይ ደግሞ ማንቸስተር ሲቲ 115 የኤፍኤፍፒ ክሶች እንዳሉበት የሚታወቅ ጉዳይ ነውና አንድም የክስ ቻርጅ ሳይኖርበት በዚህ መንገድ ተፈጥሯዊ በሆነ መልኩ ቡድኑን ዋንጫ ለማሳካት እንዲችል ጥረት እያደረገ ነው የሚገኘውና ከዛ አንጻር ነው ቢያሳካ በብዙዎች ዘንድ ተቀባይነት ሊያገኝ የሚችልና እንዲሁም ደግሞ የእንግሊዝ ፕሪሚየር ሊግን ተደጋጋሚ በሆነ መልኩ ማንቸስተር ሲቲ ማሳካቱም ያሰላቻቸው ይመስላል ብዙዎች ወይም ደግሞ ገለልተኛ የእግር ኳስ ተመልካቾችና አርሰናል ቢያሳካ ጥሩ ያልኩበት ምክንያት ያ ነው። ታዲያ በተከላካይ መስመር ላይ የ20 አመቱን ኦስማን ዲዮማንዴና የ17 አመቱን ዮሬል ሃትሆን እየተከታተሉ እንደሚገኙ ያው ይፋዊ ጉዳይ ነው። ግን አሁን ዮሬል ሃትሆን ማስፈረም ዋነኛ ኢላማቸው ስለመሆኑም ጭምር ነው አያይዞ የተገለጸ የሚገኘው ማለት ነው። ተጫዋቹ ያው የግራ መስመር ተመላላሽ ተከላካይ ሲሆን በዮሃን ክራይፍ አሪና በግሉ በጣም ጥሩ እንቅስቃሴ የሚያደርግ ተጫዋች ነው በአያክስ ቤት ማለት ነው። መድፈኞቹ የግራውን የተከላካይ መስመር ላይ እንደሚታወቀው ዩሪየን ቲምበር አሁን ነው ከጉዳቱ የተመለሰው። ተጫዋቹ ደግሞ በቀይ መስመር ቦታ ላይም የመጫወት ቨርሳታይሊቲ ያለው የማል ተከላካይ መሆን የመጫወት ክህሎት አለው እና በተለያዩ የጨዋታ እንቅስቃሴዎች ላይ ተጫዋቹ በተለያየ ቦታ ላይ እንዲጫወት ሊገደድ የሚችልበት ሂደት ስለሚኖር አስተማማኝ በሆነ መልኩ የግራ መስመር ቦታ ላይ ዩሪየን ቲምበር አለ ብለን ላነሳ አንችልም። ከዛ ውጪ ዚንቼንኮ ወጥነት የሌለው አቋሙ በተለይ ደግሞ ስሙ ከሌሎች ክለቦች ጋር እንዲያያዝ ምክንያት ሆኗል። ኒውካስልና ባየር ሙኒክ ጥብቅ በሆነ መልኩ ዚንቼንኮን እየፈለጉት እንደሚገኙ የሚታወቅ ጉዳይ ነው። ታኪሮ ቶሚያሱ ደግሞ በተደጋጋሚ ጉዳት የሚያስቸግረው ተጫዋች እንደሆነ ይታወቃል። አሁን ራሱ ለፊታችን እሁድ አመሻሽ 12 ሰዓት ተኩል ለሚከናወነው የማንቸስተር ዩናይትድ ጨዋታ ይሄ ተጫዋች የመድረሱ ነገር አጠራጣሪ ነው እየተባለ እንደሚገኝ የሚታወቅ ጉዳይ ነው እና የፊትነስ ጥያቄ ይነሳበታል። ከዛ አንጻር ይህንን ተጫዋች ለማስፈረም ነው ከፍተኛ ጥረት እያደረጉ የሚገኙት አርሰናሎች ማለት ነው። እንደ አትሌቲክ ዘገባ ከሆነ ደግሞ አርሰናል እዚህ ዝውውር ላይ ፍላጎቱ ከፍ እንዳለ ነው የዘገበው ማለት ነው። ተጫዋቹ ገና 17 ዓመቱ ነው። በዘንድሮ የውድድር ዘመን በኤርዲቪዚው 16 ጨዋታዎች ላይ ተሰልፈው መጫወት የቻለ ሲሆን ሁሉንም የአያክስ የዩሮፓ ሊግ ጨዋታዎች ላይም በቋሚነት ቦታው ላይ ተሰልፈው መጫወት ችሏል ዮሬል ሃትሆ ማለት ነው። የሚያሳያቸው የሜዳ ላይ እንቅስቃሴዎች ከግምት ውስጥ በመክተት በሮናልድ ኪውማንም ጥሪ ተደርጎለት የዋናው የኔዘርላንድስ ቡድን በ17 ዓመቱ ተሰልፈው መጫወትም ችሏል። እንግዲህ ኔዘርላንድስ የወዳጅነት ጨዋታዋን በተለይ ከጊብራልታር ጋር ስታከናወን ሁለተኛው አጋማሽ ላይ ቨርጅል ቫንዳይክን ተክቶ ወደ ሜዳ በመግባት ለሀገሩ የመጀመሪያ ጨዋታውን በዚህ እድሜው ማከናወን መቻሉም የምናስታውሰው ጉዳይ ነው እና ልክ እንደ ዩሪየን ቲምበር ሁሉ ሁለገብ የሆነ ተጫዋች ነው። የመሀልም የግራም እንዲሁም ደግሞ የቀኝም መስመር ላይም በተከላካይነት ስፍራ ላይ መጫወት መቻሉ ደግሞ አርቴታ ተጫዋቹ ላይ ይበልጥ ፍላጎት እንዲያሳደር ምክንያት ሆኗል ተብሏል። አርሰናል ይበልጥ ተጫዋቹ ላይ ትኩረት እንዲያደርጉ ያስቻላቸው ጉዳይ ተጫዋቹ ያው የአያክስ አካዳሚ ፍሬ ውጤት መሆኑ ነው። አርሰናል እንደሚታወቀው ሄሊንድ የአዳጊዎች ማዕከል ልክ እንደ አያክስ አዳጊዎች ማዕከል ሁሉ ተመሳሳይ የጨዋታ ፍልስፍና የሚያቀነቅኑ መሆናቸውን ተከትሎ ነው። እንደሚታወቀው ያው ዩሪየን ቲምበር የአያክስ አካዳሚ ፍሬ ውጤት እንደሆነ ይታወቃል። ወደ አርሰናል ሲያቀና ብዙም በተለይ ደግሞ በፈታኙ የፕሪሚየር ሊግ ምዛም ያልተቸገረበት ምክንያት ይሄው ነው። የአርሰናልና የአያክስ ተመሳሳይ የጨዋታ ፍልስፍና እንደሚያራምዱ የሚታወቅ ጉዳይ ነው ሁለቱም ክለቦች ማለት ነው። በተለይ ተጫዋቾች የሚፈሩበት መንገድ ተመሳሳይ የጨዋታ ቅርጽ ባለው የአጨዋወት ሲስተም ነው የሚያድጉትና በዛ ሂደት በተለይ ተመሳሳይነት ያላቸው ተጫዋቾች ወይም ደግሞ በአያክስ የሚጫወቱ ተጫዋቾች ተመሳሳይ ባህሪ ሊያሳዩ ይችላሉ ተብሎ ነው የሚገመተው በተለይ ከአርሰናል አዳጊ ፍሬ ውጤቶች ጋር ማለት ነው። ስለዚህ ይህም ተጫዋች ልክ አርቴታ በሚፈልገው መልኩ ስክት ሊል የሚችል ተጫዋች መሆኑን ተከትሎ ይበልጥ አርሰናል ተጫዋቹ ለማስፈረም ፍላጎት እንዲያሳይ ምክንያት ሆኗል ተብሏል። እንግዲህ ዋጋው ቀላል እንደማይሆን ነው የሚገመተው። እንግዲህ አርሰናል በዝውውር መስኮት ላይ ተከላካይ ስፍራ ተጫዋች ካስፈረመ ግን የመጀመሪያው ተጫዋች ይኸው ዮሬል ሃትሆን ነው የሚሆነው የሚሉ መረጃዎች ናቸው በስፋት እየጠቆሙ የሚገኙት። ከኦስማን ዲዮማንዴም በተሻለ መልኩ ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ። አያክስ ግን በሩን የሚዘጋ ከሆነ ምናልባት ወደ ኦስማን ዲዮማንዴ ፊታቸው ሊያዙሩ እንደሚችሉ ነው መረጃዎች የሚጠቁሙት። ከዛ ውጪ ፖል ላቤሌ ፖግባ በሀገሩ ፈረንሳይ አዲስ የስራ ዘርፍ ላይ ተጠምዶ እንደሚገኝ ተገልጿል። እንግዲህ ፖግባ የሀገሩ የፊልም ኢንዱስትሪ ስለመቀላቀሉ ነው የተገለጸ የሚገኘው። ፈረንሳይ ዓለም ዋንጫ አሸናፊው ተጫዋች ፖል ላቤሌ ፖግባ ባሳለፍነው የካቲት ወር ላይ በዋዳ ወይም ደግሞ መቀመጫው ጣሊያን ሀገር ላይ በሆነው በዚህ የጸረ አበረታች ተቆጣጣሪ ተቋም ሁለት ጊዜ የተደረገ
የተደረገለት ምርመራ ወድቋል በሚል እንግዲህ ከእግር ኳስ መታገዱ የሚታወቅ ጉዳይ ነው። የተገኘበት ነገር ያው ኤሌቬትድ አማውንት ኦፍ ቴስቶስትሮን ወይም ደግሞ ጉልበትና ኃይል ሰጪ ንጥረ ነገሮችን ተጠቅሟል በማለት ነውና በአጠቃላይ በሁሉም ስፖርቶች ላይ እንደዚህ አይነት ንጥረ ነገሮች መጠቀም እንደማይቻልና እንደማይፈቀድ ይታወቃልና ለአራት አመት ከማንኛውም እግር ኳስ ጉዳዮች እንዲርቅ ሲል ገዳ እንደጣለበት የሚታወቅ ጉዳይ ነው ዋዳ ማለት ነው። ተጫዋቹ ግን ምንም ይሄንን ጉዳዮች ላይ በፍጹም እንደዚህ አይነት ድርጊቶች ላይ ሲሳተፍ እንደማይገኝ የገለጸ ቢገኝም ቁጣቱ ግን ከመጽናት ወደ ኋላ አላለም። እንግዲህ የቀድሞው ማንቸስተር ዩናይትድ እና ጁቬንቱስ የአማካይ መስመር ተጫዋች ነው ፖል አቢሌ ፖግባ። ምንም ከእግር ኳስ ቢገለልም ተጫዋቹ ግን በሌላ የስራ ዘርፍ ተጠምዶ እንደነበር ማሳያ በሆነ መልኩ እንግዲህ በ2025 ሚያዝያ ወር ላይ የሚለቀቅ ፊልም ላይ ካስት እንደተደረገና እንደተወነ ላ ፓሪዚያን በፊት ገጽ ይዞት የወጣው መረጃ ያመለክታል። እንግዲህ 40 ወይም ደግሞ 40 የሚል ፊልም ነው እንግዲህ ካስት የተደረገው ማለት ነው። ፖግባ እንግዲህ ያንድ ያዳጊዎች እግር ኳስ ቡድን አሰልጣኝ ሆኖ ነው በዛ ፊልም ላይ ይተውናል የተባለው። በአጠቃላይ እንግዲህ የፊልሙ ጽንሰ ሐሳብ አንድ በእድሜ ትንሽ አዳጊ የሆነ ተጫዋች ከአፍሪካዊቱ ሀገር ኮሞሮስ ተነስቶ በፈረንሳይ ሊግ በሚደምቅበት መንገድ ያሳያል። ግን በዛ መንገዱ ላይ ያጋጠመውን ፈተና እንዲሁም ውጣ ውረድ ቁልጭ አድርጎ የሚያሳይ እንዲሁም ደግሞ ቀጣዩን ኪሊያን ምባፔ እያሰሰ የሚገኘው አንድ የተጫዋች መልማይ የተጫዋቹን አቅም አይቶና ለይቶ ትልቅ ደረጃ ላይ እንዲደርስ እንዴት እንደሚያግዘው የሚያሳይ ነውና ጉዳዩ እዛ ላይ የሚያጠነጥን ፊልም ነው ተብሏል። እንግዲህ ተጫዋቹ በጣም ነፃ ነው እንደሚታወቀው፣ ፖል ፖግባ ተግባቢ ተጫዋች፣ ከዛ በተጨማሪ ደግሞ ካሜራ ፊት ሁሌ እንደሳቀ ዘና ፈታ ማለት የማይሰለቸው በዛ ጉዳይ ላይ የማይታማ በአጠቃላይ ካሜራ ፊት ምቾት የሚሰማው አይነት ተጫዋች መሆኑ ደግሞ ይበልጥ ካስት እንዲደረግና እዚህ ስራ ላይ እንዲመረጥ ምክንያት ሆኗል ተብሏል። በአጠቃላይ በዚህ ውድድር ዘመን ፖል ፖግባ 52 ደቂቃዎች ላይ ብቻ ነው ለጁቬንቱስ ተሰልፎ የተጫወተው ወይም በጁቬንቱስ ማሊያ የተመለከት ነው በድምሩ ማለት ነው ለ52 ደቂቃዎች ብቻ ነው እና ከዛ በኋላ ነው ቁጣቱ የተላለፈበት። ያንን ተከትሎ ደግሞ ጁቬንቱስ የተጫዋቹን ኮንትራት እንዳቋረጠው ይታወቃል። በተለይ ዋዳ ለአራት ዓመት ይህንን ተጫዋች እንዳገደ ይፋ ከሆነበት ጊዜ አንስቶ ጁቬንቱስ እንግዲህ ተርሚኔት ነው ያደረጉት ኮንትራታቸውን፣ ከፖግባ ጋር የሚያቆያቸውን ውል አቋርጠውታል። እንግዲህ ቅጣቱ አሁን 31 ዓመት ነው እና አራት ዓመት ሲጨምርበት 35 ዓመት ይሞላዋል እና እስከ 35 ዓመቱ ድረስ ይቆያል ማለት ነው የቅጣት። ከዛ በኋላ ደግሞ የእግር ኳስ ህይወቱን መቀጠል ትንሽ ሊያስቸግረው እንደሚችልም የሚገመት ጉዳይ ነው። እንግዲህ እውነቱ ቀስ ብሎ ይወጣል። እንደ ፕሮፌሽናል ተጫዋች በፍጹም እንደዚህ አይነት ድርጊት ውስጥ ስሳተፍ አልገኝም፣ በፊት ያላደረኩትን እንዴት በ31 ዓመት ያደርጓሉ ስታስቡት፣ አውቄ በፍጹም ያደረኩት ነገር በፍጹም አይኖርም፣ ሁሉም ነገር ግን ቀስ ብሎ ይፋ ይሆናል ሲል ፖግባ መናገሩ አይዘነጋም። አሁን ደግሞ ወደ ኪነ ጥበቡ ዓለም በመቀላቀል ፊልም ሰርቷል። በ2025 ሚያዝያ ወር ላይ እንግዲህ 40 የተሰኘው ፊልሙ ለእይታ ይበቃል ተብሎ ይገመታል። ከዛ ውጪ ባርሴሎና የአርሰናልን የረጅም ጊዜ አማካይ መስመር ኢላማቸው የሆነውን ተጫዋች ማርቲን ዙቢሜንዲ ለማስፈረም ከፍተኛ እንቅስቃሴ እያደረጉ እንደሚገኙ ተገልጿል። አርሰናል የዙቢሜንዲ ዝውውር ላይ በንቃት መንቀሳቀስ እንደሚኖርበትም የሚያሳይ ጉዳይ ነው እየተባለ ይገኛል። ተጫዋቹ ግን መደረሻው ወይ ባርሴሎና ወይ ኤምሬትስ ወይም ደግሞ አርሰናል እንደሚሆን ነው መረጃዎች በስፋት እየጠቆሙ የሚገኙት። እንግዲህ አርሰናል ይህንን ስፔናዊ ተጫዋች ካሳለፍነው ክረምት ወር ጀምሮ ለማስፈረም ሲከታተለው እንደቆየ የሚታወቅ ጉዳይ ነው። ባሳለፍነው ክረምትም እንደነ ዴክላን ራይስ እና ሃቨርትስ በዝውውር መስኮቱ በማስፈረም የአማካኝና የአጥቂ መስመራቸውን በጣም እንዳጠናከሩ ይታወቃል። መድፈኞቹ አሁንም ስብስባቸውን በተለይ ደግሞ ፕሪሚየር ሊጉን ለማሳካት የሚያስችል ነው እንዲባል መጠነኛ ጉድለት እንዳለው ያምናሉ እና የአጥቂ ችግራቸው የአደባባይ ሚስጥር ከሆነ ሰንበትበት ቢልም ሚኬል አርቴታ ግን ለስብስቡ ቁልፍ ሚና የሚጫወተው የአማካኝ መስመሩን ይበልጥ ለማጠናከር ማቀዱ ነው የተገለጸ የሚገኘው። ለዚህም ትክክለኛው ተጫዋችና ምርጫቸው ማርቲን ዙቢሜንዲ እንደሆነ ታምኖበታል ተብሏል። ወጥነት የማይታይበት የቶማስ ፓርቴም ሁነኛ የረጅም ጊዜ ተተኪ ይሆናል ተብሎም ይታመናል። ፓርቴ ከሰሞኑ በጣም ጥሩ እንቅስቃሴ ነው እያደረገ የሚገኘው። ከዛ በፊት ግን ከፊትነስ ጋር ተያይዞ በተደጋጋሚ ጉዳት የሚያስተናግድ ተጫዋች ከመሆኑ ጋር በተያያዘ በተለይ ጥሩ ግልጋሎትን አርሰናል ከዚህ ተጫዋች አለማግኘቱን ተከትሎ በተለይ ፓርቴ ለመተካት ከፍተኛ በሆነ መልኩ ሲያቅዱበት የነበረበት ሂደት እንዳለ ይታወቃልና ተጫዋቹን በክረምት የዝውውር መስኮት የመጀመሪያ ፈራሚያቸው እንዲሆን መድፈኞቹ ትልቅ ፍላጎት ነው ያላቸው። ታዲያ ቅድሚያ ተሰጥቶት መዳረሻው ኤምሬትስ እንዲሆን ከሚፈለጉ ተጫዋቾች መካከል ዙቢሜንዲ በዋናነት ይጠቀሳል ተብሏል። ስፔናዊ ተጫዋች ወደ ፕሪሚየር ሊግ ቢያቀናና በስፔናዊ አሰልጣኝ እየሰለጠነ በትልቅ ክለብ መጫወት ህልሙ መሆኑን አልደበቀም። ይህ ዝውውር ግን በተጠቀሱት ምክንያቶች እንዲሁም ደግሞ አርሰናል በክረምቱ ብቻ ወደ 200 ሚሊዮን ፓውንድ ማውጣቱን ተከትሎ የኤፍኤፍፒ ህጎች ላለመዳፈርና ላለመጣስ ሲሉ የክረምት የዝውውር መስኮት እስኪከፈት ድረስ በትዕግስት እየተጠባበቁም ይገኛሉ ተብሏል። እንግዲህ የጀርመኑ ኃያል ክለብ ባየር ሙኒክ ተጫዋቹ ላይ ፍላጎት ያላቸው ሌላው ክለብ ነው። ቢሆንም ግን ለአርሰናል ፈተና ይሆናሉ ተብሎ አይገመትም። በተለይ ግን ባርሴሎናዎች ከፍተኛ በሆነ መልኩ ተጫዋቹ ላይ እንቅስቃሴ እያደረጉ ነው የሚገኙት። ከዛ አንጻር አርሰናል ትኩረት ሰጥቶ እዚህ ተጫዋች ላይ መንቀሳቀስ መቻል እንዳለበት እየተጠቆመ ነው የሚገኘው። የፊታችን ክረምት ወር ላይ ግን መድፈኞቹ ይህንን ሃይሊ ሬትድ ወይም ከፍተኛ በሆነ መልኩ ያለውን አቅም በዚህ እድሜው እያሳዩ ከሚገኙ ተጫዋቾች መካከል አንዱ የሆነውና በብዙዎች ትልቅ ቦታ ይደርሳል ተብሎ የተገመተው ማርቲን ዙቢሜንዲን ውል ማፍረሻውን ማለትም 60 ሚሊዮን ፓውንድ በመውጣት መዳረሻ ኤምሬትስ ለማድረግ በክረምቱ የመጀመሪያ ስራቸው እንደሚሆን በርካታ ስፔን ውስጥ የሚገኙ ሚዲያዎች ፊጄስን ጨምሮ ማለት ነው ጉዳዩን የተቀባበሉት ቢገኙም ባርሴሎና ግን በዚህ ተጫዋች ጉዳይ በቀላሉ እጃቸውን ይሰጣሉ ተብሎ እንደማይገመትም አያይዘው እየዘገቡ ነው የሚገኙት ማለት ነው። እንግዲህ ባየር ሙኒክ የ
የዚህም ተጫዋች ፈላጊ ነው ብዬ ቀደም ብዬ ማንሳቴ አይዘነጋም። ቀጣይ የሚሾመው አሰልጣኝ ግን በማይታወቅበት ሁኔታ ተጫዋቹን መፈለጋቸው ሌላው አነጋጋሪ ጉዳይ ሆኗል። ተጫዋቹ ግን ምርጫውን አርሰናል ሊያደርግ የሚችልበት ተቋም የተለያዩ ጉዳዮች አሉ ተብሏል። አንደኛ በስፔን አሰልጣኝ መሰልጠን ይፈልጋል የተጫዋች ሚካኤል አርቴታ ደግሞ ስፔናዊ ተጫዋች ነው። ይሄ ግን የባርሴሎና አሰልጣኝ ዣቪ ሄርናንዴዝም ስፔናዊ ከመሆኑ ጋር በተያያዘ ብዙም የተሻለ ድል እንዳላቸው የሚያሳይ ጉዳይ ነው ብዬ አላምንም። ሌላው ግን ሁለተኛው ጉዳይ ቀደም ብዬ እንዳነሳሁት የባየር ሙኒክ አሁን ትራንዚሽናል ስቴጅ ወይም ደግሞ የለውጥ ጎዳና ላይ የሚገኝ ክለብ ነው። ለ11 ዓመት የነበረውን የበላይነት በባየር ሌቨርኩሰን መክሸፉ ይታወቃል እና ያንን ማንነቱን ለሚመልስ ሁነኛ የአሰልጣኝ ገበያው ላይ እያፈላለገ የሚገኝ ክለብ በመሆኑ ዙቢሜንዲ ምርጫውን ወደ ተረጋጋ ክለብ ሊያደርግ ይችላል ተብሎ ይገመታል። ባርሴሎና ግን በአንጻራዊ በሆነ መልኩ ማለት ነው ከባየር ሙኒክ በተሻለ መልኩ ይህንን ተጫዋች የማስፈረም ትልቅ እድል እንዳላቸው ማሳያ የሆኑ ጉዳዮች መካከል አንዱ ተጫዋቹም በተለይ ደግሞ የስፔን ወደ ባርሴሎና የማቅናት እቅድ አለው ተብሏል። ቤተሰቦቹም ተደጋጋሚ በሆነ መልኩ ወደ ባርሴሎና ያቀናሉ፣ በተለይ እዛም ቤት እንዳላቸው ነው የሚገለጸው። ና ከዛ አንጻር ዙቢሜንዲ ለቤተሰቦቹም ቅርብ ለመሆን በመፈለግ አንጻር ወደ ባርሴሎና ለማቅናት ምርጫው ሊያደርግ ይችላል ተብሎ ይገመታል። ምናልባትም አርሰናል ትኩረት ሰጥቶ በፍጥነት እዚህ ተጫዋች ላይ ማይንቀሳቀስ ከሆነ ማለት ነው። እንደሚታወቀው ባርሴሎናዎች ደግሞ እንደ ክለብ ማለት ነው ሰርጆ ቡስኬትን ከክለባቸው ጋር ከተለያየ በኋላ ሁነኛ ተተኪ ተጫዋች እንዳላገኙ ይታወቃል። ይህ ጉዳይ ደግሞ ሁሌም ሲያንገብግባቸው የቆየ ጉዳይ ነው። ኦሬል ሮሚዮ ማስፈረም መቻላቸው ይታወቃል። እምብዛም ነው የዚህ ተጫዋች ሚና እንኳን ሰርጆ ቡስኬት ሊተካ ከጨዋታ ጨዋታ በቋሚ በሆነ መልኩ ለባርሴሎና ግልጋሎት እየሰጠ አይገኝም። በዣቪ ሄርናንዴስም ቋሚ ተመራጭ አይነት ተጫዋች ካልሆነ ሰንበት በት ያለ ተጫዋች ነው። ከዛ በተጨማሪ ፍራንኪ ዲዮንግ በ2019 የፈረመው ይህ ተጫዋች የሰርጆ ቡስኬት ሁነኛ ተተኪ መሆን ይችል ነበር፣ አቅም ነበረው። ቢሆንም ግን የተለያየ ሚና በተለያየ አሰልጣኝ ሲሰጠው የቆየ ተጫዋች ነው። በተደጋጋሚ ደግሞ የሚያጋጥመው ጉዳት እንደ ልብ እንዳይቀሳቀስ እንዳደረገው መመልከት ይቻላል። ስለዚህ ማርቲን ዙቢሜንዲ ያው በስፔን ላሊጋ ያለውን አቅም በሚገባ ያሳየ ተጫዋች ከመሆኑ ጋር በተያያዘ መዳረሻው ካምፕ ኑ እንዲሆን ለማድረግ እንዲሁም ደግሞ የአርሰናል ሁነኛ ተፎካካሪ በመሆን አርሰናል ለዚህ ተጫዋች ለመውጣት ያቀደውን 60 ሚሊዮን ፓውንድ በማቅረብ ማለት ነው ተጫዋቹ ለማስፈረም ጥረት ያደርጋሉ ተብሏል። ብሉግራናዎቹ ማለት ነው። ይሄ ደግሞ አርሰናል ተጫዋቹን ለማስፈረም ያደርገውን ጥረት ልክ እንደ አንድ ፈረስ ግልቢያ ቀላል እንደማይሆንላቸውና ተጫዋቹን ለማስፈረም የሚፈልጉ ከሆነ እጅግ ከፍተኛ ጥረትና ፍጥነት የተቀላቀለበት መልኩ ማለት ነው መንቀሳቀስ እንደሚጠይቃቸው ይሄ አመላካች ነው ተብሏል። ያም ሆነ ግን ማርቲን ዙቢሜንዲ ያው የመድፈኞቹ አማካይ መስመር የመጀመሪያ ኢላማ ነው። ቀደም እንዳነሳሁት በተከላካይ መስመር ላይ ዋነኛ ኢላማቸው ዮሬል ሃቶ ነው። በአማካይ መስመር ላይ ደግሞ ማርቲን ዙቢሜንዲ ቀዳሚ ኢላማቸው ነው። ባርሴሎናና ባየር ሙኒክም ተጫዋቹን ለማስፈረም የሚደረገው ፉክክር ውስጥ የሚገኙ ክለቦች መሆናቸው ግን ልብ ይላል። ከዛ ውጪ ማንቸስተር ዩናይትድ የጁሊስ ኮንዴ ፈላጊ ሆነው ብቅ ብሏል። ማንቸስተር ዩናይትድ እስካሁን ብቻ 81 ጎሎች የተቆጠሩበት እጅግ ደካማ የተከላካይ ስፍራ እንደያዘ ይታወቃል። በውድድር ዘመኑ ደግሞ 13 የእንግሊዝ ፕሪሚየር ሊግ ጨዋታዎችን በመሸነፍ በክለቡ አጠቃላይ የእግር ኳስ ታሪክ ማለት ነው ለመጀመሪያ ጊዜ በጣም አስከፊ የሆነውን የፕሪሚየር ሊግ ጉዞ የተጓዘ እንደሚገኝ መመልከት ይቻላል። ያ ደግሞ ዋነኛው ምክንያት የተከላካዮች ክፍተት እንደሆነ በዋናነት ማንሳት ይቻላል። የአንድሬ ኦናና መረብ እጅግ ከፍተኛ በሆነ መልኩ ነው የሚደበደበው። ይህ ደግሞ ግልጽ በሆነ መልኩ በተለይ የሚመቱትን ኳሶች፣ የሚሞከሩትን ሙከሮች፣ የሚፈጠሩትን እድሎች ከማቋረጥ ጋር በተያያዘ የተከላካይ መስመሩ በጣም ሳስቶ እንደሚገኝ በማንቸስተር ዩናይትድ ቤት ውስጥ መመልከት ይቻላል። እና የካታላኑ ክለብ ወደ 50 ሚሊዮን ፓውንድ ለዚህ ፈረንሳዊ ኢንተርናሽናል ተከላካይ ስፍራ ተጫዋች ጁሊስ ኮንዴ ከቀረበ ተጫዋቹን ለመሸጥ ዝግጁ መሆናቸውን የስፔን ጋዜጦችን በፊት ገጻቸው ይዘውት የወጡት መረጃ ያመላክታል ማለት ነው። ማንቸስተር ዩናይትድ ከበርካታ ተከላካዮች ጋር ስማቸው እየተያዘ ይገኛል። በዚህ ክረምት የዝውውር መስኮት ላይ ማንቸስተር ዩናይትድ ተጫዋች አስፈረመ ከተባለ የመጀመሪያው ተጫዋች የተከላካይ ስፍራ ተጫዋች እንደሚሆን ምንም ጥያቄና መልስ የለውም እየተባለ ነው የሚገኘው። እንግዲህ ጁሊስ ኮንዴ 25 ዓመት ላይ ነው የሚገኘው። ይህ ፈረንሳዊ በተለይ ደግሞ ወጥነት ባለው መልኩ ነው ለካታላኑ ክለብ ለዣቪ ሄርናንዴዝ ግልጋሎት እየሰጠ የሚገኘው። በአጠቃላይ በዘንድሮ በዚህ ውድድር ዘመን ላይ ማለት ነው 25 ጨዋታዎች ላይ ተሰልፎ መጫወት ችሏል። የማል ተከላካይ ነው። ከዛ በተጨማሪ በፉል ባክ ወይም ደግሞ በቀይ መስመር ተከላካይ ቦታ ላይም ሲጫወት ተመልክተናል። ስለዚህ ተጫዋቹን ለማስፈረም በርካታ ክለቦች ማለትም ኒውካስል ዩናይትድ፣ ከዛ በተጨማሪ ኤሲ ሚላንም ተጫዋቹን ለማስፈረም ፍላጎት አሳይተዋል። ግን ዩናይትድ ተጫዋቹን ለማስፈረም የሚደረገውን ፉክክር የመምራት እድል እንዳላቸው ነው መረጃዎች የሚጠቁሙት። አዲሱ የማንቸስተር ዩናይትድ አስተዳደር በተለይ ደግሞ በሰር ጂም ራትክሊፍ የሚመራው ይህ የአይኖስ ኬሚካል ግሩፕ በተለይ ደግሞ በክለቡ ስትራክቸራል እንቅስቃሴ ማለትም በአጠቃላይ ተጫዋቾችን ከማስፈረም ጋር በተያያዘ ቴክኒካል ዳይሬክተር ሚና ላይም ዳናሽ ወርዝን ይፋ በሆነ መልኩ በጥቂት ጊዜያቶች ውስጥ መሾማቸውን ይፋ ያደርጋሉ ተብሎ ይገመታል። ግለሰቡ ከስራ ውጪ እንደሆነ የሚታወቅ ጉዳይ ነው በኒውካስል ቤት ማለት ነው። ስለዚህ ተጫዋቾችን በማስፈረም ሂደት ላይ ትልቅ ሚናን ይጫወታሉ ተብሎ ነው የሚገመተው እና ግለሰቡ በተለይ ደግሞ ለክለቡ የሚያስፈልገውን መዋለ ንዋይ ሁሉ ለማፍሰስ ዝግጁ መሆናቸውን መግለጻቸው ደግሞ ይበልጥ በተለይ ደግሞ ማንቸስተር ዩናይትድ በዝውውር መስኮቱ ላይ በንቃት እንደሚንቀሳቀስ ማሳያ ነው ተብሏል። እንግዲህ በ2021 ባርሴሎና ከቼልሲ መንጋጋ ስር አላቀው ነበር ኩንዴን ያስፈረሙት እንደምናስታውሰው
በቆይታው ታዲያ በስፔን ላሊጋ እንዲሁም ደግሞ የኮፓ ዴል ሬይ ክብር ማግኘት ይችላል በካምፕ ኑ እንዲሁም ደግሞ በስታዲዮ ኦሎምፒኮ በነበረው ቆይታ ማለት ነው። እንደሚታወቀው ለፓው ኩባርሲ ይሄ 17 ዓመት የተከላካይ ስፍራ ተጫዋች የላማሲያ ፍሬ ውጤት ነውና የሱ መምጣት ምናልባት ደግሞ ኩንዴ ይበልጥ በቀጣይ ግዛቶች ላይ የመሰለፍ እድሉን ሊያሳጣው እንደሚችል ተገምቷል ተብሏል። ከዛ ውጪ ያው ባርሴሎና የፋይናንስ ቆውስ ያደባባይ ሚስጥር የሆነበት ክለብ እንደሆነ የሚታወቅ ጉዳይ ነው። ስለዚህ ጥሩ ገቢ የሚያስገኙ ተጫዋቾቻቸው ለሽያጭ በማቅረብ ሂደት ላይ ወደ ኋላ ላይሉ የሚችሉበት እድል እንደሚሆን ይገመታል ተብሏል። ዩናይትድ በአጠቃላይ የተቸገረ የሚገኝበት የማል ተከላካይና የቀይ መስመር ተከላካይ ስፍራን በሚገባ ይተካል ተብሎ ታምኖበታል። እንደምናውቀው ያው ኮዲዩ እንደነ ራፋኤል ቫራን፣ ጆኒ ቫንስ አይነት ተጫዋቾች ከክለቡ ጋር ማይቀጥሉ ተጫዋቾች ናቸው እየተባለ ነው የሚገኘው። ከዛ ውጪ እንደነ ዊሊ ካምቧል አይነት ተጫዋቾች ጥሩ እንቅስቃሴ የሚያሳዩ ተጫዋቾች ናቸው። ሊሳንድሮ ማርቲኔስ ተደጋጋሚ በሆነ መልኩ በተለይ በዚህ ውድድር ዘመን ላይ ጉዳት በጣም የተጫወተበት ተጫዋች ነው ሊሳንድሮ ማርቲኔስ። ለክለቡም የሰጠው ግልጋሎት እምብዛም ነው በዚህ ውድድር ዘመን ላይ ማለት ነው። ከዛ ውጪ ሃሪ ማጓየር ወጥነት ያለው እንቅስቃሴ ማሳየት እንቅፋት የሆነበት ተጫዋች ነው። ጥሩ የተከላካይ አጣማሪም ያጣ ተጫዋች ነው እና በዛ ሂደት ብቻውን እንደ ሁለት ተከላካይ ሊቆጠር አይችልም ሃሪ ማጓየር እና በዛ ሂደት ላይ ትልቅ ክፍተቶች ማንቸስተር ዩናይትድ ቤት እየተመለከት እንገኛለን። ስለዚህ አጠቃላይ ቡድን እድሳት ለማከናወን መጠነኛ በሆነ መልኩ በተለይ የተከላካይ መስመራቸውን ግን ወለም ዘለም ሳይሉ ማለት ነው ቅድሚያ ሰጥተው ለማደስ ከፍተኛ ጥረት ያደርጉበታል ተብሎ ይገመታል። ዩናይትድ ምን ያክል ጁሊስ ኩንዴን በተለይ ደግሞ እዚህ ተጫዋች ላይ ያላቸውን ፍላጎት መሬት ላይ አስቀምጠው የተጠየቁትን ገንዘብ በማቅረብ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ የሚለው ጉዳይ ግን በክረምቱ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሀኪም ዜች ወደ ቼልሲ አይመለስም ወይም ደግሞ እንደማይመለስ ተረጋግጧል። በቱርክ ሱፐር ሊግ ውስጥ የተጫወተው የሚገኘው ጋላታሳራይ ቤት ቆይታ ያደርገ ይገኛል። እንደሚታወቀው ይህ ሞሮካዊ የክንፍ አጥቂ መስመር ተጫዋች ማለት ነው። እንግዲህ ሀኪም ዜች ወደ ፕሪሚየር ሊጉ ከመመለስ ይልቅ በሱፐር ሊግ ቆይታውን ቢያደርግ ምርጫው እንደሚሆን አሳውቋል ተብሏል። እንግዲህ ጋላታሳራዮች ያው ተጫዋቹን ሲያስፈርሙት ዊዝ ኦብሊጌሽን ቱ ባይ ወይም ደግሞ በተጫዋቹ እንቅስቃሴ ከተማረኩ ተጫዋቹን በቋሚነት ማስፈረም የሚችሉበትን መብት በውስጡ ያካተቱበትን ውል ከክለቡ ቼልሲ ጋር መፈራረማቸው የሚታወቅ ጉዳይ ነው። ስለዚህ ያንን መብታቸውን ለመጠቀም ፍላጎት ማሳየታቸው ነው የተገለጸ የሚገኘው። ያው በተጫዋቹ እንቅስቃሴ ደስተኛ ስለሆነ ነው ይህንን እቅድ ወይም ደግሞ ይህንን መብታቸውን ለመጠቀም ጥረት እያደረጉ የሚገኙት ማለት ነው። እንግዲህ ሰማያዊዎች ወይም ደግሞ ቼልሲዎች 34 ሚሊዮን ፓውንድ ነበር ወጪ አድርገው ተጫዋቹን ከአያክስ በ2020 ያስፈረሙት ማለት ነው። ተጫዋቹ በሰማያዊዎቹ ቤት ያው የአውሮፓ ሻምፒየንስ ሊግን ጨምሮ እንዲሁም ደግሞ የዩኤፋ ሱፐር ካፕ እንዲሁም የክለቦች የዓለም ዋንጫን ማሳካት መቻሉ ይታወቃል። በአጠቃላይ ለክለቡ ባደረጋቸው 107 ጨዋታዎች 14 ጎሎችን ከመረብ ማሳረፍ ችሏል ሀኪም ዜች ማለት ነው። አምና ነሐሴ ወር ላይ ደግሞ ተጫዋቹ በተለይ በውሰት ወደ ጋላታሳራይ ማቅናቱ ይታወቃል። ከዛ በፊት ግን ወደ ፓሪስ ሴንት ጀርሜን ለማቅናት ከጫፍ ደርሶ የነበረ ተጫዋች እንደነበር የሚታወቅ ጉዳይ ነው። በተለይ ደግሞ ቼልሲ በነበራቸው ንዝህላልነት በተለይ ደግሞ ዶክመንቱን ወይም ደግሞ ስለ ተጫዋቹ የሚገልጹ እያንዳንዱን ዶክመንቶች ሰንደው ወደ ፓሪስ ሴንት ጀርሜን በመላክ ሂደት ላይ የተሳሳተ የተጫዋች ፋይል በመላክ ነው ዝውውሩ የከሸፈው ማለት ነው። ምክንያቱም ሰዓት እንደሚታወቀው የዝውውር መስኮቶች እስከ እኩለ ሌሊት 6 ሰዓት ነው ትልቁ እድላቸው ወይም ደግሞ የሚፈቀድላቸው ጊዜ ማለት ነው። የክረምት የዝውውር መስኮት የሚፈቀድበት ጊዜ ይኖራል። በዛ ጊዜ ግን የመጨረሻው ቀን ላይ እስከ ሌሊት 6 ሰዓት ድረስ ብቻ ነው ሊፈቀድ የሚችለው ዝውውር መስኮት ላይ እና ሀኪም ዜች ቀደም ብሎ ወደ ስፍራው አቅንቶ ነበር ወደ ፓሪስ እንዲሁም የሕክምና ምርመሮቹን ለማከናወን በስሙ ማሊያም ተዘጋጅቶለት እንደነበር የሚታወቅ ጉዳይ ነው። ይህ በእንዲህ እንዳለ ግን ቼልሲዎች በተለይ ቀደም ብዬ እንዳነሳሁት የተሳሳተ ዶክመንቶች በመላካቸው ምክንያት የፓሪስ ሴን ጀርሜ የማቅናት የነበረው ህልሙ ሳይሳካ መቅረቱ የሚታወቅ ጉዳይ ነው። እንደዛም ቢሆንም ግን ወደ ጋላታሳራይ አሁንም ቢሆን ማቅናቱ አልቀረም፣ ከክለቡ መውጣቱ ግን አልቀረም በውሰትም ቢሆን ማለት ነው። እንግዲህ አሁን ባለው ወቅት ሁኔታ ደግሞ ጋላታሳራይ የሱፐር ሊጉ እንዲመሩ የራሱን ትልቅ ሚና እየተወጣ ነው የሚገኘው ሀኪም ዚየች ማለት ነው። እንግዲህ ኢቪኒንግ ስታንዳርድ ደግሞ የ31 ዓመቱን ሞሮካዊ የፊት መስመር ተጫዋች አሁን በቋሚነት ፊርማውን ለጋላታሳራይ ለማስቀመጥ ከውሳኔ ላይ መድረሱን ዘግቧል። ዚየች እንግዲህ ዘንድሮ ለጋላታሳራይ ባደረጋቸው 21 ጨዋታዎች 8 ጎሎችን ከመረብ ማሳረፍ ችሏል እና ከማውሪዮ ኢካርዲ እንዲሁም ደግሞ ከዊልፍርድ ዛሃ ጋር የሚመራው የፊት መስመራቸው ማለት ነው አስደናቂ እንቅስቃሴን እያሳየ እንደሚገኝ በሱፐር ሊጉ መመልከት ይቻላል። አሁን ደግሞ ሀኪም ዚየች ወደ ቼልሲ መለስ ይሆን የሚል ጥያቄም ሲነሳ እንደነበር ይታወቃል። ተጫዋቹ በፍጹም ወደ ለንደን የመመለስ እቅድ እንደሌለውና ለጋላታሳራይ በቋሚነት ማገልገል መወሰኑም እየተገለጸ ይገኛል ማለት ነው። ከዛ ውጪ ዛሬ የሚከናወኑ ተጠባቂ መርሃ ግብሮችን በመጠቆም መረጃዎቻችን እናጠናቂ። የክለቦች ትልቁ የውድድር መድረክ ላይ የሶስተኛ እርከን የሚሰጠው የዩሮፓ ኮንፈረንስ ሊግ ማለት ነው የፍጻሜ ተፋላሚ ቡድን ዛሬ ይፋ ያደርጋል። እንግዲህ ኦሎምፒያኮስ ከአስቶን ቪላ ጋር ነው ጨዋታቸውን የሚያከናውኑት ማለት ነው። ኦሎምፒያኮስ የግሪክ ተወካይ ቡድን እንደሆነ የሚታወቅ ጉዳይ ነው። እንግዲህ በሜዳቸው ካራስካኪስ ስቴዲየም ነው ጨዋታውን የሚያከናውኑት ምሽት 4 ሰዓት ሲል ማለት ነው። እንደምናስታውሰው ከሳምንት በፊት የሆዜ ሉዊስ ማንዲሊባሩ ቡድን ኦሎምፒያኮስ ማለት ነው የኡናይ ኤምሪ ቡድን 4-2 በሆነ ውጤት ማሸነፍ መቻላቸው ይታወቃል። 4-2 ያው ሰፊ የጎል ልዩነት ነው ብለን ልናነሱ አንችልም። በሂሳባዊ ስሌት ያው ስናቀናነሰው 2-0 እንደማለት ነው እና አስቶን ቪላ በዛሬው ጨዋታ ላይ በተለይ ቶሎ ጎሎችን ለማስቆጠር ከፍተኛ ጥረት ማድረግ መቻል እንደሚጠበቅባቸው ግን ያው የሚገመት ጉዳይ ነው እና ሆዜ ሉዊስ ማንዲሊባር በተለይ በሲ
በሲቪያ ቆይታቸው አምና ማለት ነው የዩሮፓ ሊግ ማሳካት መቻላቸው እናስተውሳለን። በተለይ የጆዜ ሞሪኒዮን ሮማን በተለይ በፍጻሜው አግኝተው ማለት ነው በመለያ ምት አሸንፈው የዩሮፓ ሊግ ማሳካት መቻላቸው የሚታወቅ ጉዳይ ነው። ሆዜ ሉዊስ ማንዲልባር የሁለቱ ስፔናዊ ማስተርማይንድ ወይም ደግሞ በጣም ታክቲሽያኖቹ ሁለቱ ስፔናውያን ሆዜ ሉዊስ ማንዲልባር እና እንዲሁም ደግሞ ኡናይ ኤምሪን የሚያገናኝ መርሃ ግብር ነውና በመጀመሪያው ጨዋታ ላይ ማራ ለሁለት በሆነ ሰፊ ውጤት የጨዋታ እንቅስቃሴውን በጣም ማራኪ የነበረ መርሃ ግብር እንደነበር የሚታወቅ ጉዳይ ነው። ትላንትና ፊዮሬንቲና በድምር ውጤት 4-3 በሆነ ውጤት በማሸነፍ ለፍጻሜ ማለፋቸው ይታወቃልና የነሱ ተፋላሚ ለመሆን ወይም ደግሞ የፍጻሜ ለመብቃት ማለት ነው ኦሎምፒያኮስና አስቶን ቪላ ዛሬ ምሽት የሚፋጠጡ ይሆናል። ምሽት 4 ሰዓት ይህም ጨዋታ የሚከናወን ነው የሚሆነው። አስቶን ቪላ የመጨረሻ ጨዋታቸውን ስንመለከት በብራይተን 1-0 በሆነ ጠባብ ውጤት ሽንፈትን አስተናግደው ነው ወደዚህ ጨዋታ የሚመጡት። በአንጻሩ ኦሎምፒያኮስ ጥሩ እንቅስቃሴ ነው እያደረጉ የሚገኙት ማለት ነው። በአለፉት 5 ጨዋታዎች 4ቱን አሸንፈው አንድ ጨዋታ ብቻቸው ሆነው የሚመጡትና ይበልጥ በሜዳቸውም ጨዋታው እንደማድረጋቸው መጠን ጠንካራ እንቅስቃሴ ሊያደርጉ እንደሚችሉ የሚገመት ጉዳይ ነው። ዞሮ ዞሮ ይጠበቃል ይህ መርሃ ግብር በክለቦች የውድድር መድረክ ላይ 3ኛ እርከን የሚሰጠው የኮንፈረንስ ሊግ ሌላው የፍጻሜ ተፋላሚ ማ ይሆናል? ኦሎምፒያኮስ ወይስ አስቶን ቪላ? ምሽት 4 ሰዓት የጨዋታ ይጀምራል። ፌሊክስ ዝዋየር ጀርመናዊ ዳኛ ደግሞ በማላል ቤትነት ይህንን ጨዋታ የሚመራው ይሆናል ማለት ነው። ዩሮፓ ሊግ ላይ ስናቀና የክለቦች የውድድር መድረክ ላይ 2ኛ እርከን የሚሰጠው ውድድር ነው። እንግዲህ አታላንታን ከማርሴይ እንዲሁም ደግሞ ባየር ሌቨርኩሰንን ከሮማ ጋር የሚያገናኝ ይሆናል። አታላንታ ከማርሴይ ያው ዛሬ በቤርጋሞ የሚከናወን መርሃ ግብር ነው የሚሆነው። ከሳምንት በፊት በተለይ ደግሞ ወደ ማርሴይ በማቅናት ወደ ፈረንሳይ አቅንተው በስታድ ቬሎድሮም አንዳቸው በሆነ ውጤት ጨዋታቸው ማጠናቃቸው የሚታወቅ ጉዳይ ነው። የጃን ፔሮ ጋስፔሪኒ ቡድን እንግዲህ ዘንድሮ በጣም ጥሩ እንቅስቃሴ እያደረገ ነው የሚገኘው። በቀጣይ ዓመት የአውሮፓ ሻምፒየንስ ሊግ ለመሳተፍ 5ኛ ደረጃ ላይ ተቀምጦ ይገኛል በጣሊያን ሴሪያ። ከዛ ውጭ የኮፓ ኢታሊያ የፍጻሜ ተፋላሚ ነው። ከዛ ውጭ ደግሞ የዩሮፓ ሊግ ላይ እንዲሁ ለፍጻሜ ለማለፍ ዛሬ የመልስ መርሃ ግብራቸውን የሚያከናውን ይሆናል ማለት ነው። በሜዳቸው እንደማድረጋቸው መጠን ይህንን ጨዋታ ለማሸነፍ ቅድሚያ ግምቱን አግኝተዋል። ባለፉት 5 ጨዋታዎች 4ቱን አሸንፈው አንዳቻ በሆነ ውጤት ጨዋታቸውን አጠናቀው ነው ወደዚህ መድረክ የሚመጡት። ማርሴይ በበኩላቸው ባለፉት 5 ጨዋታዎች 2 ጨዋታን ያሸነፉት 3ቱን ጨዋታ ደግሞ ባቸው ውጤት አጠናቀው ነው የሚመጡት እና የፕሪሚየር ሊግ ኦባሚያንግ የአጥቂ መስመር የሚመራው የማርሴይ ቡድን ማለት ነው ምን አይነት እንቅስቃሴ ያስመለክቱናል? አታላንታ ተከላካይ መስመር ተጫዋቾችስ ምን አይነት እንቅፋት ይሆናሉ የሚለው ጉዳይ ይጠበቃል። የጃምፔሮ ጋስፔሪኒ ቡድን በጣም የተዋቀረና የተገነባ ቡድን ነው ጥያቄ በሌለው መልኩ። የነ ዴቪድ ዛፓ ኮስታ፣ የነ ማሪዮ ፓሳሊች፣ የነ ቲዩን ኩፕ ሜነርስ እና የፊት መስመር ተጫዋቹ የነ ጃንሉካ ስካማካ እንቅስቃሴ በተለይ ደግሞ ሊቨርፑልን ከጥቅም ውጭ እንዳደረጓቸው የሚታወቅ ጉዳይ ነው። በሩብ ፍጻሜውና በግማሽ ፍጻሜው ምን አይነት እንቅስቃሴ በሜዳቸው ያደርጋሉ የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ሌላው ባየር ሌቨርኩሰን ከሮማ ጋር የሚያደርጉት መርሃ ግብር ነው። ይህም ጨዋታ ምሽት 4 ሰዓት የሚከናወን መርሃ ግብር ነው። ሌቨርኩሰን በ5ቱ የአውሮፓ ታላላቅ ሊጎች ላይ አስደማሚው ክለብ ነው ጥያቄ በሌለው መልኩ ማለት ነው። እስካሁን ድረስ ሽንፈትን አላስተናገደም ይህ የውድድር ዘመን ባሳለፍ ነው ናሲዮር ከተጀመረበት ጊዜ አንስቶ ማለት ነው። እና እንግዲህ ዣቪ አሎንሶ በጣም አመርቂ እንቅስቃሴ ነው እያደረገ የሚገኘው። ለ3ኛ ዋንጫ ነው እየተፎካከረ የሚገኘው። ቡንደስሊጋን ቀደም ብሎ አሳክቷል። የዴፍፒ ፖካል የፍጻሜ ተፋላሚ ነው። ከዛ ውጭ ደግሞ አሁን በኢሮፓ ሊግ ላይ የፍጻሜ ተፋላሚ ለመሆን እንግዲህ አንድ የ90 ደቂቃ መርሃ ግብር ብቻ ነው የሚቀረው ማለት ነው። እንደምናስታውሰው ከሳምንት በፊት በጣሊያን ዋና ከተማ መቀመጫውን ባደረገው ሮምን የሚንተራሰው ክለብ ሮማን በሜዳውና በደጋፊ ፊት በስታዲዮ ኦሎምፒኮ ማለት ነው 2-0 በሆነ ውጤት አሸንፈው መመለሳቸው የሚታወቅ ጉዳይ ነው እና በሜዳቸው ደግሞ ሽንፈት የሚባል ነገር አስተናግዶ አያውቁም በዚህ ውድድር ዘመን ላይ። ስለዚህ ይህንንም ጨዋታ የማሸነፍ ቅድሚያ ግምት ወይም ደግሞ ቀጣዩን ዙር የማለፍ ቅድሚያ ግምት ከወዲሁ አግኝተዋል ባየር ሌቨርኩሰኖች ማለት ነው። የሚያደርጉት ጨዋታ ግን ይጠበቃል ማለት ነው። ይህም ጨዋታ ቀደም ብዬ እንዳነሳሁት ምሽት 4 ሰዓት ሲል የሚጀምር ነው የሚሆነው ማለት ነው። ዳንኤል ማኬሌ ኔዘርላንዳዊ ዳኛ ደግሞ ይህንን ጨዋታ በማላል ቤትነት የሚመሩት ይሆናል።